በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ተዘጋጅቶ በአንዌንቲንግ ቴሌቪዥን የሚቀርብላችሁ ለዩ የበዓል መሰናዶ ደማቅ የሆነ አዲሱን ዓመት የተቀበልንበት ዝግጅት ለዩ የሆነ ያምልኮ ጊዜ አዝናኝና አስተማሪ ጭውውቶች ለአይን የሚማርክ ለጆሮ የሚጣፍጥ የአገልግሎት ጊዜ በቤቱ ሆነው አዲሱን ዓመት በአንድ ላይ እንቀበላለን። በዓልን ከኛ ጋር ያሳልፉ። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። አንንት ጌታ ስላገጀቴ ለበለበቴ ለበለበቴ